ሰላም ተመልካቾቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ በአዲስ ፕሮግራም ተመልሰንላችኋል። እንግዲህ ሰሞኑን በቅዝቃዜው ምናምን ምክንያት ትንሽ ጉንፋን ይዞን ነበረ አዲስና እኔ። አሁን እሱ ትንሽ ትኩሳት አለ ምናምን እያለ ነው። እሱን በማስመልከት ቴቴን እስኪ ምን ላድርግለት ምናምን ብዬ ስጠይቃት ለምን ቅቤ አትቀቢውም አለችኝ። እና ቅቤ ደግሞ እንደማይወድ ነግራኛለች። ድሮ ስትቀባው ራሱ በግድ ነበር የሚቀባው ምናምን እንደዚህ ሲያመው ልጅ እያለ እና አሁን እስኪ ልጅነቱንም እንዲያስታውሰው በዛውም ደግሞ ራሱንም እንዲሻለው ቅቤ ልቀባው አስቤያለሁ። ቅቤ ገዝቼለታለሁ። ይኸው እንደምትመለከቱት ቅቤ ገዝቻለሁ። በጣም ውድ ነው ቅቤ። እንግዲህ የስንት ብር እንደሆነ እናንተ ገምቱ። በጣም ውድ ነው፣ ተወዷል። እና ገዝቼለታለሁ። እንግዲህ እሺ እንደማይለኝ አውቃለሁ፣ ግን እንግዲህ ወይ አይኑን አስጨፍኝ ምናምን ለመቀባት እሞክራለሁ። እናም ደግሞ ለማስታወስ ያህል በባለፈው ቪዲዮ ይዘንላችሁ እንደመጣ ነው ከአባታችን ከብፁዕ አቡነ መቃርዮስ ትልቅ የቤተ ክርስቲያን አደራ ተሰጥቶናል። ይህም ደግሞ ምንድን ነው? በምስራቅ ሐረርጌ ሀገረ ስብከት የምትገኝ የደደር ቅድስት ማርያም ቤተ ክርስቲያን ይዞታ የነበረ ከአንድ ሺህ ካሬ ሜትር በላይ የሆነ ስፍራ ነበረና በድሮ ጊዜ በዛን ጊዜ ካህናት በደሞዛቸው ፈንታ መሬት እየተሰጣቸው የፈለጉትን እዛ እየዘሩ በዛ የተዳደሩበት ነበረ እና በአሁን ሰዓት እኒያ ካህን በሕይወት ስለሌሉ ልጆቻቸው ይሄ የኛ ነው፣ የአባቶቻችን ንብረት ነው፣ አንሰጥም በማለት ለሌላ ሃይማኖትም እንዲሸጥ ሊያደርጉት ነው እና የቤተክርስቲያናችንን ንብረት ሊወስዱት ስለሆነ እኛ ተባብረን ያንን ንብረት ለማስመለስ ነው። ያንን ቦታም ለመግዛት ከሁለት ሚሊዮን ብር በላይ ነው የተጠየቁት። እኛም ደግሞ ከአባታችን እስከ 650 ሺህ ብር የሚያህል ብር ሰብስበን እንድናመጣ ታዘናል። ብንችል ከዛም በላይ ካልሆነም ደግሞ ያንን የተጠየቅነውን ብር ይዘን ለመቅረብ እንግዲህ ጥረታችንን እናደርጋለን። ይህንን አደራ የተቀበልነው እናንተ አላችሁልን ብለን ነው። እኛም የቤተ ክርስቲያን ልጆች አሉ፣ ችግር የለውም፣ እሺ ብለን ተቀብለናል። እናንተም ደግሞ እንደማታሳፍሩን ተስፋ እናደርጋለን። ሁላችንም ለቤተ ክርስቲያን እጃችንን እንድንዘረጋ በእግዚአብሔር ስም እንጠይቃችኋለን። እንግዲህ እናመሰግናለን። ለዛሬ ያዘጋጀናለችሁ ፕሮግራም ጋር እንሄዳለን። አብረን እንቆይ። ራስህን አሞኛል ስትል አልነበረ? እና የሆነ ነገር ላደርግልህ አሰብኩኝ፣ የሆነ ነገር ልሰጥህ አሰብኩኝ። አይንህን ጨፍነህ ነው የምፈልገው። አይ አይንህን ጨፍነህ ሰጥህና፣ ተንኮል አይደለም የምር። አይንህን ጨፍንና ልስጥህ። ደስ የሚል ነገር ነው፣ በጣም ነው የምትወደው። ተው፣ ምንም አላስኩም፣ ስጦታ ነው እኮ። ልስጥህ፣ አይንህን ጨፍን። አውቀሽ ነገር አስበሻል። አልፈልግም እንዲ እንጂ እኔ አንቺ መቻጣውሽ ባለፈው ለምንድን ነው ያበላሽኝ? ቀረብክ። በቃ አይንን ከጨፈንክ እሰጣለሁ፣ ካልሆነ ግን ቀረብክ። ጨፍና በስርዓት ጨፍን። አይንን ከጨፈንክ እሰጥሃለሁ። በጣም ነው የምትወደው አልኩህ እኮ። በጣም ነው የምትወደው። እምቢ አልከኝ። ቀረብክ፣ የምር ቀረብክ።
ኪቤ ይሸታል። እናት ለምን ነው ኮሊካ? እንደዚህ ነው ያለው። እሺ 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 እሺ
ሳውን ሰዓት እየሰጣችሽ? አው አው መላክ ከስማት ይበቃል። አንዱ ካሜራ ቻችን እንግዲህ እንደምታዩት ዛሬ ተሳክቶልኛል። ቀየውን ቀብቼዋለሁ። እንደምታዩት በጣም ነበር የሚባለው። ምን ማን ተቃጠልኩልሽ? እንካ አንስ ደግሞ አፍ ነው አይደል? አንስ ጥሩ ያለው ማለት ነው እኮ አይደል? አረ ተረብሽ አቺ ምን ማለት ነው? ለኪ ነው የምር አይ ያጣው ይባላል እኮ ግን አይነስ ሲገባ እስቲ ቀና በልኝ። Thank you.